ማረችን ባላለሁ ከቃሊቲ ነው የመጣሁት። እኔ የሆነልኝ ለሳይ ነበርኩ። ስራ እየሰራው ያለው ከሁለተኛ ፎቅ ላይ ሶሌታ እየሰራን ነበር። አራት ሆነን እየሰራን ነበር። ብረቱ ያሽከረክረንና የሆነ አዲስ ለማጅ ልጅ ነበር ሲገባ እየዘለለ ነው ማንኪያ የሚወረውረው። እሱን እየሳቁ አትሳቁ በእናታችሁ እንስራበት፣ ይሄ ፓኔሉ ትክክል አይደለም፣ እኔ ያስፈራኛል፣ ተዉ፣ ፓኔሉ ትክክል አይደለም፣ ይሄ ብረት ከተንሸራተተ ምንወርቅበትን ታያላችሁ፣ እባካችሁ እኛ እሱ ይልመት፣ ሰውየው ከመጣ ያባርረዋል፣ ስለዚህ እባካችሁን ስላቸው እምቢ እያሉ በቃ እሱ ሲዘል ሲዘል በላሱ ላይ እንዳለ ሲሚንቶና ዱቄት ነው የሚያደርገው። እሱን እየሳቁን ተው ሲባል እያየው ፓኔሉ እግሩ እንደዚህ የሆነና ብረቱ ከብረቱ ተለየና እንዳለ ወይኔ ሲብል አራታችንን ይዞ ወደ ታች ወረደ። እኔ ደግሞ እግዚአብሔር ስረዳኝ አሸዋ እንደዚህ ሰፍሮ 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 የነበረበት ላይ ሄጄ ስወርድ ፓኔሉ የተወረወረ ሰዎች እግራቸው ላይ ስቆርጥ፣ እኔን ደግሞ አንድ ድንጋይ ቦለኬት ነበረ ለማስደገፍ ዳርና ዳር ያስቀመጡ ነው። እሷ መጣችና ወገቤ ላይ ወደቀች። እየተሽከረከርኩ እያለሁ ወገቤ ላይ ወደቀችና ወገቤን ምን ያደርጋል ይሄን ያክላል እዚህ ተሸክሞ እዚህ ጋር 2009 ላይ እሱ እዚህ ነበረ ተሸክሞ እንደ ሬሳ ጥቁር አንበሳ 1000 ብር ያኔ 8 ብር ነበረ፣ 9 ብር ነበረ ደሞዛችን። ረዳት ለሳኝ ነኝ። ከዛ 1000 ብር ሰጠንና ጠፋ። ሰውየው ሙቅ የሚሰጠን የለ ሙቅ ረዳት እየሰጠን ጥቁር አንበሳ ወር ሙሉ ታቆየው። ከዛም በኋላ ያንን ደም ምን ያደርጋሉ? ይቀዳሉ። ሲቀዳ እረፍት አገኛለሁ። እግሬ አይራመድም። እዚህ መጥቼ ነው እግሬ አሁን እንደ ሰው እራመዳለሁ። ይኸው እኔ እግሬ ይራመዳል። ወገቤ ግን በየወሩ ነው የሚቀደው። በየወሩ በሁለት ወሬ ይቀዳል፣ ደሙ ይቀዳል። ከዛ ወጣው። ሰው የለኝም፣ የሀገር ሰው የለኝም። አንቺ ወላይታ አታቂሽም፣ ሂጂ ውጪ ያሉኝ። ከዛ አልቅሼ የሆነ ሴትዮ የእሱ ወንድም ናት፣ የአሰሪው ወንድም ናት፣ ቤት ኪራይ አላስገባም አለችና አባረረችኝ። ከዛ ቤት ቆርቆሮ ቤት የሆነ ካርቶኒ አርጋ፣ ባለቤት የጥበቃ ነው ምንም አቅም የለውም። ከዛ የሆነ ካርቶኒ አርጋ ቤት ሰጠችን። እዛ ላይ ያለው ልጆች ደግሞ ከዳንኩ በኋላ እዚህ መጥቼ ዳንኩ። ሲፈወስ መጣና ተፈወሽ አለ። ሌላ ነገር አላለኝም፣ ተፈወሽ ብሎኝ ነገረኝ። ዳንኩኝ። ይሄ የሚፈሰው በየወሩ የሚቀዳው ቀረ። አጨብጭቡ፣ አጨብጭቡ ለጌታ ክብር። ነበር ወደዛና ወደዛ። በራሱ ጊዜ ዘይት ቀባኝ፣ በራሱ ጊዜ እግሬ ተስተካከለ። ከዛም በኋላ ደግሞ ልጅ አማረኝ። ልጅ መውለድ አለብን እንዴት ብዬ እድሜ ይሄን አይልሆነ መውለድ አትቺ፣ ማጸንሽም ሆድሽን ተደባልቋል፣ ልጅ አትፈኝ፣ ለራስሽ ለህይወትሽ መኖር ብቻ ፈልጊ አሉ። የእህቴቸን ልጅ እጄ ሲይዝ አንቺ መካን፣ ከአሁን በኋላ እኮ አንቺ በቃ ልጅ ከያዝሽ አታስቀምጭም፣ የሰውን ልጅ ቁጭ አድርጊ ይሉኛል። አለቀስኩ። ልጅ እኔ ወልጄ አይቼ በቃ በሞትኩ አልኩኝ ያን ቀን። ከዛ መጣው አምኜ መጣው። እሱ ስለ ልጅ የሆነች ልጅ እዚህ ጋር ሲጸልይ ወረፋ ላደርሰኝ አለኝ። እኔም እወልዳለሁ ወሰድኩብህ፣ ኮቱን ያዝኩና ወሰድኩብህ አልኩት። ሲሄድ አላየኝም ያዝኩት። አንተ አትሄድም ወሰድኩብህ አልኩኝ። ቃልን ወሰድኩብህ አልኩኝ። አልነገረኝም። በዛች ጋር ቁጭ ብዬ እንዲህ ያዝኩት። አምኜ ሄድኩ። ያው ወንድ 7 ዓመት አለኝ። የዜማ ጊዜ ደረሰ፣ ሲያለቅሰው እንባው ታበሰ። ኢየሱስ መጣ ወደ እርሱ፣ እናቶቹም አለበሱ፣ ሬሳሾቹም አለበሱ። ኢየሱስ መጣ ወደ እርሱ፣ ቀናቶቹ አለበሱ፣ ሬሳሾቹ አለበሱ። ዛሬማ አሜን። የሚገርም ነው አባቴ። አጋጣሚ አሁን እሷ እየተናገረች ለምን ያህል ጊዜ ነበር ያልወለድሽው ብዬ ስላት ለ18 ዓመት ሙሉ ልጅ የለኝም ነበር ነው ያለች። ምስ
ይችላል። ደስ ይላል። እስቲ አሜን። ነገሩ ከባድ ነው። በሁለቱም ከባድ ነው። ሁሌ በየወር ከዚህ የሚቀዳው ደም ብዙ ወጪ ሳይኖር ተፈወሽ ያለኝ ብዙ ድካም አይደለም። እስቲ ጀከ ፈርሲያን እጄን እኔ ለዚህ ነው እንደው ነቢይ ሳትሆን ሞት እንዳያገኛችሁ። እስቲ እንዲህ በሉ፣ ነቢይ ሳልሆን በሉ ሞት እንዳያገኘኝ፣ አይኔ ሳይከፈት ሞት እንዳያገኘኝ። አሜን አሜን። ውይ ድካም የለም እኮ በየወር የሚቀደው ብዙ ወጪ ሳይዞ ተፈወሸ። ኢየሱስ ያድናል። የሚገርማቸው አባቴ መጀመሪያ 2008 አካባቢ ነበረ ፕሮግራሙን ለመካፈል ብዬ ውስጤ ሞልቶ ሳይሆን የመጣሁት በበሽታ ምክንያት ነው። ያ ብሎኬቱ ከወደቀብኝ ወዲህ ሆስፒታል ሄጀ በየወሩ ደም ሲቀዳ፣ ይሄ ከሚቀዳ አፖስትል ሳይድ አንሳ የሚባል አገልጋይ ከወላይታ ሐዋሳ ከሐዋሳ አዲስ አበባ ገባ ሲባል በወሬ ደረጃ ሰምቼ ጎፋ አካባቢ ውሰዱኝ ብዬ መጣሁ። እዚህ በአልጋ ነበረ የተኛሁትን። እሱ ቃል ካወጣ በኋላ ያንን ፈውስ አግኝቼ እዚህ ቤት ገባሁኝ። ያ ፈውስ ከተቀበልኩ በኋላ ወይንም ካገኘሁ በኋላ ጣፈጠኝና አሁን ደግሞ ተስፋ የቆረጥኩትን ልጄንም አገኛለሁ ብዬ አመንኩ አለች። የ18 ዓመት ተስፋዬን አገኛለሁ ብዬ ስላመንኩኝ መጥቼ 2008 ላይ ኮቱ እንዳሰስኩኝ አሁን ጽድት ያሉ 3 ልጆችን ወልጃለሁ። ቢመሽም ይነጋል ይነጋል ሽፍትለው ካለው አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል። ከሱ የተነሳ እንደሚሄ ገብቶ ተከትየዋለው። ከኃያላን መሃል ኃይለ እግዚአብሔር ነው። ከኃያላን መሃል ኃይለ እግዚአብሔር ነው። አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል። ከእርሱ የተነሳ እንደሚሄ ገብቶ ተከትየዋለው። ከኃያላን መሃል ኃይለ እግዚአብሔር ነው። ከኃያላን መሃል እሺ ጭብጨባ ይሰማ። ንገሩልኝ መርዶ ለዛለ ጠላት ጠላት ወጥመዱ ተሰብሮ ማምለክ መፈታት መፈታት ዳግም አያገኘኝ አልገባ በእጁ በእጁ እግዚአብሔር አስበኝ አዳኝ ከልጁ ሃሌሉያ። ቁጭ በሉ እስቲ። ተባረካችኋል። ለሰው የማይቻል እግዚአብሔር ይቻላል። አሜን አትሉማ? ስለዚህ የ18 ዓመት ጥያቄ ተመለሰሽ? አዎ ተመለሰኝ። እግዚአብሔር ይመስገን። ጌታ መልካም ነው። አዎ። ከዚህም በኋላ ደግሞ እዚህ ጋር ሲመጣ ሰይጣን ፈተነኝና ሰፈር ከዛ ካለውበት ሴትዮዋ የሱ ዘመድ ነበር። ቤት ሰጥታኝ ነበር። አምልኮ አለባት ቤቷ ላይ። የአምልኮ ምን ይላል? በላይ ላይ ላይ አምልኮ የምኖረው እኔ ማደርገውን ካደረግሽ ነው በቤቴ ብትኖሪው አለች። አቡነ ወረገኝ ይለላል ነገር ነገር ተዘክራለች በየአመቱ። አሁን እኔ እግዚአብሔር መንፈስ እዚህ ሲመጣ ነገር አታመልክ ይሄን ነገር ተይ አለ። እኔ ከነሱ ጋር ተደባልቄ በላለሁ ለቤቱ ስል እናት እኔ ይቆውሰኛል አይምሮዬ ይሄን አይፈቅድም አልኳት። ትወጫታለሽ አለች። እሺ ወጣለሁ፣ በቃ እግዚአብሔር ያደረገኝን ሆናለሁ። አሁን ድኛለሁ፣ ልጅም አገኛለሁ፣ ስራ ወጥቼ ወጣለሁ አልኳት። እሺ ብዬ እያለሁ ምንም ሳላመልክ አሁን መዝሙሩን ስልኩን እየሰሙ እያለሁ ቴሌቪዥን ላይ እየሰሙ እያሉ አጠገቤ ያለው የእሷ ሳር ቤት ነው፣ ከብት ቤት ያሉት አዲስ ሰዎች እየሰሙ የእኔን ታሪክ የሚሰማሙ እኔ የእሷ ጋር እሄዳለሁ ይላል። እሷ ጋር እሷ ሃይማኖት ይሄን ካደረገ እኛም እዛ መሄድ አለብን አሉ። አንቺ ሰው በቃ ይሄን ሁሉ ሰው ወርሰሻል እና አንቺ ከዚህ መጥፋት አለብሽ አለች። እሺ እግዚአብሔር ይመስገን፣ በቃ አንቺ እንዲህ ካልሽ ወጣለሁ ብዬ እያለሁ እኔ ተራስ ሆኜ እያለሁ ምን ይሆናል ሳር ይመጣል በመኪና
ያንን መብራት እንደዚህ ነው። እኔ ካርቶኒና ሸራ ቤት ነው። አሁን ሳሩ እየመጣ በዛ ቤት ሳሩን እየደረደሩ ላለ ያለው እኔ ተኝቻለሁ። ልጆቹም ሁለት ናቸው። ሳሩ ምን ይሆናል ተበጠሰና ልጅቷ ምድጃ ይዛለች። ከዛ እሳት ምን ይሆናል ወደ ሰማይ ነደደ። ከዛ ቤት ቀጠለ። አሁን እዛ ቤት የሚነደው እሳት አንድ ላይ ነበር። ቆርቆሮ ለቆርቆሮ ነው፣ ካርቶኒ ካርቶኒ ነው። የኔን ካርቶኒ አይነካም፣ የኔን ቤት አይነካም። ጫፉ ደረሰ። ምስጋና ይብዛ ይብዛ፣ ክብርም ይብዛ ይብዛ፣ ጭብጨባም ይብዛ ይብዛ፣ እልልታም ይብዛ ይብዛ። ሽግግ ወደ ላይ ወደ ላይ፣ አንተ ወዳለህበት የክብር ጌታ ላይ ከፍ ሆነ በቀል በሰማይ። ይህ ወደ ላይ ወደ ላይ፣ አንተ ወዳለህበት የክብር ጌታ ሃሌሉያ። ባለቤቴ እዚህ አምልኮ ቁርጠት ነበረኛ። እስራኤል ጋር ሂድ ሂድ፣ ተው የሆነ ነገር ይታየኛል፣ ሂድ ቃል ይዘልኝ ና አልኩት። ሄደ እሱ እሱ ሄዶ ቃል ይዞ ሲመጣ እኔም እኮ ታምር ተፈጠረ እዚህ አልኩ። ሳየው እሳቱ ይደርስና እኔ ጋር ሲደርስ ጫፏ መዳበሪያ ያዘና እሳት ሲኒ ማስቀመጫ ልጅ ማፍላት የጀመረችው እሱ ላይ ጠብ ጠባል። በኢየሱስም የእስራኤል አምላክ አልኩኝ። አንተ እስራኤል ና አንተ እስራኤል ምን ሆንክ? እኔ ሞትኩ፣ ልጆች ያንተ አይደሉም እንደ ያልኩት በቃ አላልኩም ሌላ ነገር ስል ምን ይሆናል? እሳቱን መብራቱን በእጃ እንዲያረኩና ወረድ ያረኩት እሳቱ መዳበሪያውን አላዘም፣ ጫፉን ያዘ፣ ጠፋ፣ በራሱ ጊዜ ጠፋ። ሃሌሉያ አሜን። የገረመኝ ልንገርሽ፣ እግዚአብሔር እንዲህ አለኝ፣ እስከ ዛሬ በችግር መተሻል ላንቺና ለአስራት አስራት ምንሽ ነው? ባለቤቴ ነው። ቤት አዘጋጅቼልሻለሁ አለ። ውይ ውይ፣ ደሰረሰ ከሚስ ለማሲ አብዘገየም እኮ ኢየሱስ መጥቷል። ደመናም አታዩም፣ ዝናብም አታዩም። አሜን። ግን ይህ ሸለቆ በውሃ ይሞላል። አሜን አለ ጌታ እግዚአብሔር። አሜን። እነዚያ በኪዳን የተወለዱ ልጆችሽ አለኝና፣ ታላቅ ልጄ ስሟ ቃል ኪዳን ነው። ቃል ኪዳን ነው። ታናሽ ናት። ታላቁ ታምራት ነው። አይደለም፣ እኔ የራሴ እኮ ነው የማወራው። የታላቅ ልጄ ስም ቃል ኪዳን ናት። የአንቺ ታናሽ ልጅሽ ነው። እኔ ደግሞ እስራኤል ይባላለሁ። ማኑ ስሙ እስራኤል። ውይ እሱምዬ፣ የምን ጭንቀት እሱምዬ፣ ያለ ስጋ ልቀመጥ እንጂ ተዘልዬ። ጌታምዬ፣ የምን ጭንቀት እሱምዬ፣ ያለ ስፍራት ልቀመጥ እንጂ ተዘልዬ። አልዘገይም እኮ ኢየሱስ መጥቷል። ሁሉንም ነገር አዲስ ያረጋል። እሱ በቀጠረው በራሱ ጊዜ ካንቺ ተሰጣታል። ሃሌሉያ። ስለዚህ ልጆችሽ ታምራት፣ ቃል ኪዳን፣ እስራኤል። አሁን ስንት ይጨመርልሽ? ልጅ ስንት ፈልጋለሽ? ሁለት ፈልጋለሁ። ሁለት ወንድ እስኪ ደስ ያለው ጭብጨባችሁ ሰማይን ዘርግተ እንዲ አንጣለሃል። የትልቅነት ብዝ ከሰው ስለት ያልፋል። አንተ የሰራው በስንዝር የለካ
ቢሰማ ትልቅ የተባለ ሰው ምን ተባለ አንተ የሰራ በስንዝር የለካ ቢሰማ ትልቅ የተባለ ሰው ምን ተባለ ከሰማያት በላይ አሜን። ባለቀ ሰዓትም እሷኮ ያጣችው ሶስት ልጅ ሳይሆን ያጣችው አንዱ ነው ያጣችው። ልጃችን እንዳት ያጅጎ የተባለችው አንዱ ዝላጣች ነው እንጂ አንድ ቢኖራት አፋላት። ጌታ እግዚአብሔር አሁን ሁሉ ሰላም ነው። እግሬ ተስተካከለ ነው? እግሬ ተስተካከለ እግዚአብሔር ይመስገን። ወገቤ አሁን አንድ ቀን ሆስፒታል የለም። እኔ ምንሽ ልጅ ላጡ ሰዎችና እንደዚህ ወገብ እግሬ እጭ እንደዚህ የሆኑ ሰዎች ለነዚህ ሰዎች የምትዩ ጉዳይ ካለሽ እግዚአብሔር እኔ ራሴ ምሳሌ ነኝ። አሁን ሴትዮዋም ሰው ሁሉ ወዳንቺ አታናግሪ ሰው ጋር ትጠጊ ስትለኝ አሁን ልብሴን እቃዬን አስሬ ያለችን እቃ ሁሉ አስሬ ውጭ አድርጌ እስራኤል ጋር ደርሼ ቃሉን እውነቱን አውጥቼ እግዚአብሔር ከኔ ጋር አለ አሁንም እጮኋለሁ እናገራለሁ ብዬ ነው። ታምሩን ሳልናገር አገሬም አልገባም ብዬ ዝም ብዬ መጣሁ። ይኸው የእሷ ቤት እንደገና እዛ ጋር እሰቱ ጋር አሳደርኩት። ይኸው አንገቷን አጣመመ የእሷ እንትን አንገቷ አጣሞ ያ ዘይት 10 ጊዜ እየቀባው በኋላ አሁን ይኸው አንገቷ ተቃና። ይኸው የሷ አንገቷ ባንዴ አይዞሽ። ሚገርም ነው አባቴ። ይኸው ተጣሞ ነበርና ከዚህ ወሰደችውን ዘይት ነበር እየቀባች አሁን ቀና ብላለች። አደርገለኛል ለዘና ተገላገልሽ እኮ እኔ እኮ የማየው ጉዳይ ልንገርሽ፣ ልጆችሽን ይዘሽ ከአስራት ጋር በክብር ስትኖሪ እኔ ይሄ ነው እንጂ የማየው እኔ ችግርሽን አይደለም የማየው። ችግርሽን የምታውቂው አንቺ ነሽ። እኔ ግን ቤቱ ራሱ አይመጥንሽም። ገና እግዚአብሔር ያዘጋጀልሽ ልዩ ክብር ያደርግሻል። አሜን። እስኪ እንዲህ ከዚህ በኋላ ስሜ ተቀይሯል። ስሜ ተገኝቷል። ምራክል ምራክል በይ ምራክል። እስቲ አሜን አሜን። አንድ እስከ ፈርስ እጆቻችሁን ባላችሁ ቦታ እስከ ቀጣይ ሳምንት ድረስ ስማችሁ ነው የሚቀይረው። ወንድም ሁን ሴት ለአንድ ሳምንት ስማችሁ ታምራት ነው። ታምራዊ ጸጋ ያገኛል። ታምራዊ ፈውስ ይሆናል። በታምራት ነገሮች ወደ እጅሽ ይገባል። እውነትም ታምር እስከሚት ያደርገሻል። ስለዚህ የዚህ ሳምንት ስማችሁ ማን ነው? የእናንተ ስም ታምራት። አባታችሁ በረከት ልዩ ጉዳይ ያገኛችሁ እስቲ ወሰርኩ ብለሳነ ሆኖላችኋል። በኢየሱስ ስም ተባርከሻል። እኔ ምልሽ ከምንም በላይ ማለት ነው፣ በተለይ አንቺ 18 ዓመት ልጅ አተሻል። እንዳንቺ ብዙ ጊዜ ትንቢት እየሰሙ ቃል እየሰሙ ሰዎች 2 ዓመት 3 ዓመት 4 ዓመት 5 ዓመት ከዛ በላይ ሲሆን ተስፋ ይቆርጣሉ ሰዎች። ለነዚያ ሰዎች አንቺ የምትዩ ጉዳይ ካለሽ እኔን አይተው ሌላውን ማለት ነው ክርስቶስን ሳይሁም የሚያመልኩት ብፁዓን ናቸው ይላል እግዚአብሔር ቃል። ስለዚህ እግዚአብሔር አሁን ተገልጧል። እግዚአብሔር ከሁላችን ጋር አለ። ስለዚህ በየመንገዱ አምኖ ብቻ በእግዚአብሔር አምኖ ብቻ ውሃውን ጠጥቶ ይሆናል ካለ ይሆናል። እንደዛ ይሆናል እያላችሁ ከመናችሁበት ከያዙት ነገር አይጥልም፣ ይሰጣል።
ስለዚህ ሁላችን የሌናይታችሁ መንገድ ዳርም ሆነ ምድር በዳም ቢሆን እግዚአብሔር ያደርጋል ያድናል። የሁላችን እሌናይታችሁ እኔ ማሁን እድሜ ስንት ነው? 47 ነኝ። ግን እግዚአብሔር ትልቅ ነው። ሃሌሉያ። 47 ዓመት ይሄን ቤት ይው እግዚአብሔር እዚህ ቤት አለ። እግዚአብሔር እዚህ ቤት አለ። ኑ ተፈወሱ፣ ተቀበሉ፣ ዳኑ፣ ተፈወሱ፣ ውለዱ በይ። ሃሌሉያ። ካልቀረ ኢየሱስ ይሻላል። እድሜ 47 ነው፣ ግን ሁለት ልጅ ይቀረኛል ነው። ሁለቱ ልጅ ካለች ነው አምስትም ይቻላል። አሜን። ውለጅ ተባርከሻል። ናይስ። ለእሷ እንደውም ለእስራኤል ካልተጸለየማ አይዞሽ፣ እግርሽ ተስተካክሏል።